ይስጥልኝ ይህ የዋዜማ ለቸኮለ ዜና ነው ከዜናዎቹ ጋር ኢዮብ ተስፋዬ ነኝ አብራችሁን ቆዩ በማዕከላዊ ኢትዮጵያ ክልል ሆሳና ከተማ የተለያዩ ተቋማት ውስጥ የሚሰሩ ከደሞዝ ክፍያ መዘግየትና ከተቋማት መዘጋት ጋር ተያይዞ ጥያቄ የሚያነሱ ባለሙያዎች እየታሰሩ መሆኑን ዋዜማ ከምንጮቿ ተረድታለች። ከታሰሩት የመንግስት ሰራተኞች መካከል በዋቻሞ ዩኒቨርሲቲ የአንትሮፖሎጂ መምህር የሆኑት መለስ አብርሃም ይገኙበታል። ጥያቄ ባነሱ የመንግስት ሰራተኞች ላይ እስሩን እየፈጸመ ያለው የክልሉ ፖሊስ እንደሆነ የገለጹት ምንጮች ታሳሪዎቹን ያለ ፍርድ ቤት ትዕዛዝ እንደሚያስሯቸውና ካሰሯቸው በኋላም ለፍርድ እንደማያቀርቧቸው ለዋዜማ አስረድተዋል። እስረኞቹም በቢሾፍቱና በሆሳና ከተማ እስር ቤቶች ውስጥ እንደሚገኙ ዋዜማ ከምንጮቿ መገንዘብ ችላለች። ዋዜማ ከጉዳዩ ጋር በተያያዘ ስንት የመንግስት ሰራተኞች እንደታሰሩ ማረጋገጥ አልቻለችም። የአማራ ክልላዊ መንግስት ካለፉት 4 ወራት ወዲህ በክልሉ በተከሰተው የሰላም እጦት ሳቢያ ጣና ሐይቅ የህልውና አደጋ ውስጥ መግባቱን አስታውቋል። የክልሉ ኮሚኒኬሽን ባወጣው መግለጫ በክልሉ በተፈጠረው የሰላም እጦት የተነሳ በሐይቁ ላይ የተከሰተውን የእንቦጭ አረም ለማጥፋት ሲደረግ የቆየው ጥረት እንደተስተጓጎለ ገልጧል። ቀደም ሲል መንግስት የገዛቸውና በተለያዩ ድጋፎች አማካኝነት ጥቅም ላይ ሲውሉ የቆዩት የአረም ማስወገጃ መሳሪያዎች ዝገት እያጋጠማቸውና በብልሽት ከጥቅም ውጭ እየሆኑ መሆኑን ቢሮው ጠቅሷል። እንቦጭ አረምን የማጥፋት ስራውን የሚያከናውነው ኤጀንሲም በሰላም ችግር ምክንያት ተንቀሳቅሶ መስራት እንዳልቻለና አረሙን የማስወገድ ጥረቶች መስተጓጎላቸው ተገልጧል። ኢትዮጵያ ትላንት መክፈል የነበረባትን 33 ሚሊዮን ዶላር የዩሮ ቦንድ ብድር ወለድ ባለመክፈሏ እዳዋን ባለመክፈል በአፍሪካ ከዛምቢያና ጋና ቀጥላ ሶስተኛዋ የአፍሪካ ሀገር መሆኗን ሮይተርስ ዘግቧል። የገንዘብ ሚኒስትር አህመድ ሽዴ ከጥቂት ቀናት በፊት በመንግስታዊ ቴሌቪዥን ላይ በሰጡት ማብራሪያ ኢትዮጵያ የወለድ እዳዋን የማትከፍለው የውጭ ምንዛሬ እጥረት ስላለባት ሳይሆን ሁሉንም አበዳሪዎቿን በእኩል ለማስተናገድ መወሰኗ እንደሆነ መግለጣቸው ይታወሳል። የገንዘብ ሚኒስትር ከፍተኛ አማካሪ የሆኑት ሂንጃት ሻሚልም ኢትዮጵያ የወለድ ክፍያውን እንዳልፈጸመች ማረጋገጣቸውን የዘገበው ደግሞ ብሉምበርግ ነው። ኢትዮጵያ ከ10 ዓመት በፊት በታህሳስ 2007 ዓ.ም የ1 ቢሊዮን ዶላር ቦንድ ሽጣ ላገኘችው ብድር የ33 ሚሊዮን ዶላር የወለድ መክፈያ ጊዜው ታህሳስ 1 ቀን ላይ መጠናቀቁ ይታወሳል። የወለዱ መክፈያ ጊዜ 14 ተጨማሪ የእፎይታ ቀናት የነበሩ ሲሆን የእፎይታ ጊዜውም ክፍያ ሳይፈጸም ትናንት አብቅቷል። ዓለም አቀፉ የአየር ትራንስፖርት ማህበር የናይጄሪያ መንግስት ባልከፈለው የውጭ አየር መንገዶች የትኬት ሽያጭ ገቢ ምክንያት የኢትዮጵያ አየር መንገድ ወደ አገሪቱ የሚያደርገውን በረራ ሊያቋርጥ እንደሚችል መናገሩን የናይጄሪያ ዜና ምንጮች ዘግበዋል። ከኢትዮጵያ አየር መንገድ በተጨማሪ የብሪታንያና ቱርክ አየር መንገዶች ወደ ናይጄሪያ በረራ ማድረግ ሊያቆሙ ይችላሉ በማለት ማህበሩ ማስጠንቀቁን ዘገባዎቹ ጠቅሰዋል። የናይጄሪያ አውሮፕላን ማረፊያዎች የአገልግሎት ጥራታቸው ዝቅተኛ ቢሆንም የሚያስከፍሉት ክፍያ ግን በአፍሪካ እጅግ ውድ እንደሆነ ማህበሩ ገልጧል ተብሏል። እስካለፈው ዓመት ሐምሌ ድረስ የናይጄሪያ መንግስት በውጭ ምንዛሬ እጥረት ሳቢያ ለኢትዮጵያ አየር መንገድ ያልከፈለው 180 ሚሊዮን ዶላር ነበረበት። ሆኖም ሐምሌ ላይ የናይጄሪያ መንግስት 100 ሚሊዮን ዶላሩን የኢትዮጵያ መንግስት በያዘው የናይጄሪያው ዳንጎቴ ሲሚንቶ ፋብሪካ ገንዘብ ለመለዋወጥ መስማማታቸው ይታወሳል። ተቃዋሚው የኦሮሞ ነጻነት ግንባር ኦነግ ዛሬ ባወጣው መግለጫ አምባገነን መንግስት ባለባት ኢትዮጵያ ዜጎች በየዕለቱ እንደ ቅጠል እየረገፉ ይገኛሉ በማለት መንግስትን ተችቷል። ፖለቲካዊ ስልጣንን ለማስጠበቅ ሲባል በንጹሃንና ባልታጠቁ ዜጎች ላይ በብልጽግና ፓርቲ መራሹ መንግስት በየዕለቱ እየተፈጸመ ያለው ዘግናኝ ድርጊት የተስፋ መቁረጥና የአጥፍቶ መጥፋት አካሄድ ነው ሲል ፓርቲው ከሷል። ኦነግ መንግስት በህዝቡ ዘንድ ቅቡልነትና ታማኒነት ስላጣ በዚህም ምክንያት በመሳሪያ ኃይል ስልጣኑን ለማስጠበቅ በንጹሃን ደም እየቆመረ ነው ብሏል። ሆኖም የመንግስት ድርጊት የተጀመረውን ትግል ፈጽሞ ወደ ኋላ ሊመልሰው እንደማይችል ፓርቲው ገልጧል። ፓርቲው በትላንትናው ዕለት በሆሮ ጉድሮ ወለጋ ዞን ኮምቦልቻ ወረዳ በሮ ቀበሌ ሰብል በመሰብሰብ ላይ በነበሩ ንጹሃን ላይ የድሮን ድብደባ መፈጸሙን የገለጸ ሲሆን በዚህም 8 ሰዎች ህይወታቸው ወዲያውኑ ማለፉንና በርካቶች መቁሰላቸውን አረጋግጫለሁ ብሏል። ኦነግ መንግስት በዜጎች ላይ እየፈጸመ ያለው ዘግናኝ ድርጊት መላው የአገሪቱ ብሔር ብሔረሰቦች፣ ዓለም አቀፉ ማህበረሰብ እንዲሁም የሰብአዊ መብት ተሟጋች ድርጅቶች እንዲያወግዙና ድርጊቱን እንዲያስቆሙት ጠይቋል። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማኅበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።